የማክሮ ኢኮኖሚ ማሻሻያ ትግበራው በታሰበው ልክ እየተከናወነ መሆኑን የመንግስት ኮሚኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ አስታውቀዋል። የመንግስት ኮሚኒኬሽን አገልግሎት በወቅታዊ ጉዳዮች ላይ መግለጫ ሰጥቷል። የተደረገው ማሻሻያ የተረጋጋ ማክሮ ኢኮኖሚ መፍጠር፣ የዘርፎች ምርታማነትን ማሳደግ እንዲሁም የማክሮ ኢኮኖሚ ችግሮችን ማስተካከል ላይ ያለመ ማሻሻያ እንደሆነም ተገልጿል። የማክሮ ኢኮኖሚ ማሻሻያ አካታችነትና ዘላቂ እድገት ያለው ኢኮኖሚ መገንባት የሚያስችልና የመንግስት ገቢን ማሳደግ እንዲሁም ቀጣይነት ያለውን እድገት በሀገር ውስጥ ምርት ለማስመዝገብ እንደሚያግዝም ተገልጿል። ከማክሮ ኢኮኖሚ ለውጡ ጋር በተገናኘ የንግዱ ማህበረሰብ አሁንም ያለውን ማሻሻያ በአግባቡ እንዲተገበር እያደረጉ ይገኛል ሲሉ የገለጹት ሚኒስትሩ፣ በዚህ መሀል ስግብግብ ነጋዴዎች ምርትን ለመደበቅ ሙከራ ያደረጉ መኖራቸውንም አንስተዋል። በዚህ ላይ የተሳተፉ የንግድ ማህበረሰብ አባላት ላይ መንግስት እርምጃ መውሰዱን ይቀጥላል ብለዋል። ማሻሻያው በታቀደለትና በተቀመጠለት አቅጣጫ መሰረት በውጤታማነት በአሁኑ ወቅት እየተተገበረ ነው የሚገኘው። ይህ በጎ ጎኑ እንደተጠበቀ ሆኖ ተገቢ ያልሆኑ አዝማሚያዎች መታየታቸውም አልቀረም። ህገወጥነትንና የራስን ስግብግብ ፍላጎት በሌሎች ላይ በመጫን መበልጸግን ዓላማ ያደረጉ ጥቂት የንግዱ ማህበረሰብ አባላት ተገቢ ያልሆነ የዋጋ ጭማሪ ለማድረግ እንዲሁም ምርትን ለመደበቅ ተንቀሳቅሷል። በማክሮ ኢኮኖሚ ማሻሻያው ምክንያት ምንም አይነት የዋጋ ጭማሪ ለማድረግ የሚያስችል ነባራዊ ሁኔታ የለም። በአሁኑ ወቅት በገበያ ላይ ያለ ከውጭ የገባው ሸቀጥ ከማዳበሪያ፣ ከነዳጅ እና ብድር በቀር በፍራንኮ ቫሉታ የገቡትን ጨምሮ አብዛኞቹ በጥቁር ገበያ የምንዛሪ ተመን ተገዝቶ የገቡና ከዚህ ቀደም የዋጋ ማስተካከያ የተደረገባቸው ናቸው። በማክሮ ኢኮኖሚ ማሻሻያ መሰረት ገበያው በወሰነው የዶላር ምንዛሪ ተመን ሸቀጦቹን ገዝቶ ወደ አገር ቤት ለማስገባት ቢያንስ ወራትን ይፈጃል። በመሆኑም ገበያው በሰጠው ዋጋ ዶላርን ገዝቶ ኤልሲ ከፍቶ አንድን ሸቀጥ ከሌላ ሀገር አጓጉዞ ሀገር ቤት ለማስገባትና አከፋፍሎ ለመሸጥ ቢያንስ ከሶስት ወር ያላነሰ ጊዜ ያስፈልጋል። በዚህም ምክንያት አሁን እየተደረገ ያለው የዋጋ ጭማሪ ምንም አይነት ምክንያታዊ መሰረት የለውም። ይህ ድርጊት በምንም አይነት ምክንያታዊ መሰረት የሌለው ከስግብግብነትና ሳይሰሩ የመበልጸግ ፍላጎት የሚመነጭ በመሆኑ ፈጽሞ ተቀባይነት የለውም። ስለሆነ መንግስት የጀመረውን ቁጥጥር በማጠናከር የሕግ ተጠያቂነትን ለማረጋገጥ በቀጣይነት የሚሰራ ይሆናል። የማክሮ ኢኮኖሚ ማሻሻያው በገበያ ላይ ጫና እንዳይፈጥር መንግስት የተለያዩ ዝግጅቶችን ማድረጉን የገለጹት ሚኒስትሩ ማሻሻያውን በተመለከተ የተሳሳተ መረጃዎች የሚያሰራጩ አካላት መኖራቸውንም ገልጸዋል። የማክሮ ኢኮኖሚ ማሻሻያ ፕሮግራሙ ከአምስት ዓመት በፊት ለመተግበር የታሰበ ቢሆንም በዓለም አቀፍ ደረጃ እንደ ኮሮና ባሉ ችግሮች እንዲሁም በውስጣችን በተፈጠሩ ግጭቶች የተነሳ ሳይተገበር የቆየ ነው። በእርግጥ እነዚህ ጉዳዮች መንግስት የማክሮ ኢኮኖሚ ስብራቱን ለመጠገን የጀመራቸውን ስራዎች ይበልጥ ለማጠናከር ጠቅሞታል። ማሻሻያውን ተግባራዊ ለማድረግ የሚያስችሉ አሰራሮችና ፖሊሲዎችን በብቃት ለማዘጋጀት ከልማት አጋሮች ጋር በቂ ጊዜ ወስዶ ለመመካከርና ለመደራደር እንዲሁም ማሻሻያዎቹ የኢትዮጵያን ዘላቂ ብሔራዊ ጥቅም የጠበቁ ሆኖ እንዲተገበሩ ለማድረግ የሚያስችል በቂና አስተማማኝ ዝግጅትን ለማድረግ መንግስት ተጠቅሞበታል። የብሔራዊ ባንክ በቅርቡ ተግባር ያደረገው የገንዘብ ፖሊሲም የዚህ ማሻሻያ አካል ነው። የምግብ ሉዓላዊነት ለማረጋገጥ በሀገር አቀፍ ደረጃ እንደ ስንዴ፣ ሩዝና ሌሎች የሰብል ምርቶች ማዕከል በማድረግ የተጀመረው ንቅናቄ የሌማት ትሩፋት፣ የአረንጓዴ አሻራ፣ ተኪ ምርቶችን በሀገር ውስጥ ለማምረት የሚያስችል እንደ ኢትዮጵያ ታምርት ንቅናቄዎች የማሻሻያዎቹ ዝግጅት አካል ናቸው። ህገወጥ የገንዘብ ዝውውርና የፋይናንስ ወንጀሎችን በመከላከል በኩል ባንኮች የበኩላቸውን እንዲወጡ ተጠየቀ። የፋይናንስ ደህንነት አገልግሎት ከባንኮች ጋር በማክሮ ኢኮኖሚ ማሻሻያው ላይ ያተኮረ ውይይት አካሂዷል። ቅድስት ማሞ። የማክሮ ኢኮኖሚ ማሻሻያ ፖሊሲው የውጭ ምንዛሪ ግብይቱ በገበያ እንዲመራ የሚያስችል አሰራርን ያካተተ ነው። የፋይናንስ ደህንነት አገልግሎት ህገወጥ የገንዘብ ዝውውርና የፋይናንስ ወንጀሎች ዙሪያ ውይይት አካሂዷል። የኦሮሚያ ህብረት ስራ ባንክ ዋና ስራ አስፈጻሚ ደርበ ያስፋው በገበያ መር የሚካሄደው የውጭ ምንዛሪ ግብይት የአምራች ኢንዱስትሪውን ያሳድጋል ይላሉ። አዲሱ የውጭ ምንዛሪ አስተዳደር ስርዓት በገበያ መር የተደረገ ስለሆነ ይሄ ለፋይናንሻል ሴክተሩም ለሀገሩም
በተለይ የውጭ ምንዛሪ እጥረት የሚያጋጥማቸውን አምራች ሴክተሮች በዚህ አጋጣሚ ብዙ ነገር ይሻሻላል የሚል እምነት ነው ያለን። እንግዲህ በእኛ በኩል የትይዩ ገበያን እያየን ነው። በሌላ መልኩ ደግሞ የኤክስፖርተሮች ውጪ ምንዛሪ የምንገዛባቸው ሰዎች ጋር እየተደራደርን እየተነጋገርን ከትይዩ ገበያ ጋር ደግሞ ለውጪ ምንዛሪ ለሚፈልጉት ደግሞ አይተን አመዛዝነን እያቀረብን እንገኛለን። የስንቄ ባንክ ፕሬዝዳንት ኖአይ መገርሳ የነበረው አሰራር የሚያሰራ እንዳልነበር አስተውሰው አሁን ግን ባንክንም ሀገርንም የሚጠቅም አሰራር ነው ብለው እንደሚያምኑ ተናግረዋል። ለውጡ በጣም ትልቅ ለውጥ ነው ለኔ። ለምን ቢባል አንዳንድ ሰዎች ኮመንት ያደርጋሉ ብዙም ኢትዮጵያ ሆን ባለችበት ምናምንና የሚሉ ጽሁፎችንም ግለሰቦች ሲናገሩ ማይቻለው ነው። ፐርሰናሊ ግን የምናወዳድረው ምንድነው የትናንትናው እስካልሰራ ድረስ ሐዋላ ይሄ ገንዘብ አስተላላፊ ድርጅቶችን ሙሉ በሙሉ ከገበያ ባወጣበት ሁኔታ እኛ ድሮ ከሐዋላም ከግለሰቦችም የሚመጣው ገንዘብ ወደ ባንክ የማይመጣበት ሁኔታ ካለ እቺን ትንሽዬ ሀገራችን የምታመነጨው የውጭ ምንዛሬን ወደ ጎረቤት ወስዶ እነሱን ሀብታም አድርጎ እኛን ድሃም ያደርግ ከሆነ የመንግስት ሪዘርቭ በየጊዜው እየጎዳ መሄድ ከሆነ ምኑ ነው የምናደንቀው ላለው ነው ፐርሰናሊ የድሮ የነበረውን ፖሊሲ በምናይበት ጊዜ ማለት ነው። አሁን አትሊስት ሌላው ብቀር ሰዎች እዚህ ሀገር ውስጥ የመነጨውን ሃርድ ከረንሲ ይዞ ወደ ጎረቤት ይሸሻሉ ብዬ አላስብም ቢያንስ ማለት ነው። ስለዚህ እሱ ወደ ሬጉላር ኢኮኖሚው ገብቶ ሀገርን ያግዛል ባንኮችንም ያግዛል የሚል እምነት አለኝ። የፋይናንስ ደህንነት አገልግሎት ዋና ዳይሬክተር ሙሉቀን አማራ በበኩላቸው የውጭ ምንዛሬ ግብይት ላይ የሚፈጸሙ ወንጀሎችን ከባንኮች ጋር በጋራ ለመከላከል የግንዛቤ ማስጨበጫ ስራ ይሰራል ብለዋል። ከዚህ ማሻሻ ጋር ተያይዞ የሚፈጸሙ ወንጀሎች ለህገወጥ የገንዘብ ዝውውርም ሊውሉ ይችላሉ፣ ሽብርተኝነትም በገንዘብ መርዳትም ጋር ሊውሉ ይችላሉ። ስለዚህ በገበያ እንዲመራ በውጭ ምንዛሬ ሲባል የተወሰኑ ሰዎች የውጭ ምንዛሬ ወይም ደግሞ የተወሰኑ ባንኮች በራሳቸው በመነጋገር የውጭ ምንዛሬ ተመን ማውጣት የለባቸውም ማለት ነው። የውጭ ምንዛሬ በማቅረብ በፈላጊና በአቅራቢ መካከል ዋጋ እንዲተመን ነው ማሻሻያው በግልጽ ያስቀመጠው ማለት ነው። ስለዚህ ይህን አስመልክቶ ሊፈጸሙ የሚችሉ ወንጀሎችን አስቀድሞ ከመከላከል አንጻርና በባንኮች ሲል ከዚህ በፊትም የነበሩ ወንጀሎች ወይም ደግሞ ባንኮችን በመጠቀም ሲፈጸሙ የነበሩ ወንጀሎች አሁንም ቢሆን መልካቸውን ቀይረው ሊመጡ ይችላሉ። በውይይቱ ከባንኮች የተውጣጡ የስራ ኃላፊዎች ተገኝተዋል። የኢፌድሪ ጠቅላይ ሚኒስትርና የጦር ኃይሎች ጠቅላይ አዛዥ አብይ አህመድ የሀገር መከላከያ ሰራዊት በየደረጃቸው የገጠመው ፈተና በተሻለ ደረጃ አቅም ያለው ሆኖ እንዲፈጠር እንዳስቻለው ገለጹ። ለሀገሩ ዋጋ የከፈለ ሰው ማንም ቢሆን የተከበረ ነው ያሉት ጠቅላይ ሚኒስትሩ ከሰፈርና ከመንደር የተሻገረ የላቀ ዓላማና መስዋዕትነት የያዘ ሰራዊት ሀገርን ይታደጋል ብለዋል። ሮዛ መኮንን ተጨማሪ አላት። የሀገር መከላከያ ሰራዊት ለ116 ዓመታት የዘለቀ ታሪክ ያለው ተቋም ነው። በዘመናት ሁሉ ለሚገጥሙ ችግሮች ሳይበገር የሀገርን ሉዓላዊነትና አንድነት ለማጽናት የደም መስዋዕትነት ሲከፍል ኖሯል። በተለያዩ ፈተናዎችና ስኬቶች ውስጥ ያለፈው ተቋሙ በለውጥ ንቅናቄ ሂደት የተጓዘባቸውን መንገዶች ላይ ከከፍተኛ የመንግስት አመራሮች ጋር የጋራ ረዳድ ለመፍጠር ያለመ መድረክ አካሂዷል። በመድረኩ የስራ መመሪያ የሰጡት የኢፌድሪ ጦር ኃይሎች ጠቅላይ አዛዥና ጠቅላይ ሚኒስትር አብይ አህመድ የኢትዮጵያ ታሪክ ዋነኛ መሰረት ወታደሩ ነው ብለዋል። ወታደር ሆኖ ማገልገል ትልቅ ክብር መሆኑን ያወሱት ጠቅላይ ሚኒስትሩ ብቸኛ ህይወትን በመስጠት የሚከፈል መስዋዕትነት ነው ብለዋል።
የሀገራችን ኢትዮጵያ ታሪክ መሰረቱ ወታደር ነው። ኢትዮጵያ የምትባል ሀገር ከነ ታሪኳ ደርዝ ያለው ታሪክ አንስተ ለነናገር ከሆነ ከውትድርና ታሪክ ብዙ አንርቅም። ለምሳሌ ሀገር የሚባል ነጻነት ያለው ቦርደር ያለው በኮሎኒያል ተገዛ የሚባለው አሁን የምናቀው ቅጥር የተፈጠረው በወታደር ነው። ሶቨርኒቲ የምንለው ወታደር ያቆየው ታሪክ ነው። ነጻነት የምንለው ወታደር ያቆየው ታሪክ ነው። በብዙ ዘርፍ ቢታይ የኢትዮጵያ ታሪክ ሲቀዳ ዋናው የሚገኘው ኒውክለሱ የወታደር ታሪክ ነው። እና ኢትዮጵያ ስንል በውስጡ የምናየው ሀገሩን የሚወድ ስለ ሰፈሩ ሳይሆን ስለ ሀገሩ የሚያስብ የሀገሩን ክብደት በጥልቀት የሚያይ ወታደር ታሪክ ማለት ነው። የኢትዮጵያ ታሪክ ማለት ታሪክ ብቻ ግን አይደለም። በዚህ ሳይድ ያሉ የሲቪል አመራሮች ለኢትዮጵያ ጊዜያቸውን ይሰጣሉ። ትርፍ ሰዓት ሰርተው ጊዜያቸውን ይሰጣሉ። እውቀታቸውን ይሰጣሉ። ገንዘብ ያላቸው ሰዎች ገንዘባቸውን ይሰጣሉ። ጊዜም በንጽጽር ሊካካስ ይችላል። እውቀትም በንጽጽር እያደገ ከሌላ ሰው ተምረን እየሰፋ ሊሄድ ይችላል። ገንዘብም ያለው ከሌላው ሊያገኝ ይችላል። አይተኬ ብቸኛው ነገር ህይወት ነው። ህይወት አይገዛም፣ አይቀጠልም፣ አዳዲስ ኮንትራት የለውም። ሰጪውም ተቀባዩም ከኛ ቁጥጥር ውጭ የሆነ ኃይል ነው። ያ አንዴ ብቻ የሚገኝ ዳግም በገንዘብና በእውቀት አቅም ማደስ የማይቻለውን ህይወት የሚገብር ወታደር ብቻ ነው። ይህን የከበረ ተግባር ለመፈጸም ማንኛውም ወታደር የላቀ ዓላማና መስዋዕትነት ሊያነግብ እንደሚገባም ጠቁመዋል። ይህን ወታደር የመውደድ የማክበር የሀገር ታሪክ አካል የማድረጉ ጉዳይ ይበልጥ እየሰፋ ልማድ እንዲሆን ወታደር ምንድን ነው የሚለውን ግን ማወቅ በጣም አስፈላጊ ነው። ወታደር ቢያንስ ሁለት ጉዳዮች ማሟላት አለበት። አንደኛው የላቀ ዓላማ ነው። የላቀ ዓላማ ከሌለው ከሰፈር የዘለለ ከመንደር የዘለለ ከዘር የዘለለ ከፍ ያለ ዓላማ ካልያዘ ወታደር ሊባል አይችልም። ሁለተኛው ዓላማ ያለው ሆኖ ለመስዋዕትነት ዝግጁ ካልሆነ ወታደር አይባልም። የላቀ ዓላማና መስዋዕትነት ሲደመሩ ነው ወታደር የሚያደርጉት። በሰራዊት ውስጥ በወታደር ውስጥ ሊዘነጋ የማይገባው ጉዳይ ዲሲፕሊን ነው። ዲሲፕሊን በስነግባ የታነጸ ወታደር ከሆነ ንቅድሙ ልማት የሚያመጣና የመንግስትን ቀዳዳም ይደፍን ይሆናል። በስነግባ ያልታነጸ ወታደር ከሆነ ግን ጥፋት ያመጣል። ለዚህም ሲባል ስነ ምግባር ለወታደር ነፍሱ ነው ይባላል። የሚያንቀሳቅሰው ነፍስ ዲሲፕሊን ነው። የመከላከያ ሰራዊት በተለያዩ ጊዜያቶች የገጠሙ ትክሎች በበለጠ አቅሙን እንዲያጠናክር እንዳደረጉትም ተናግረዋል። ወታደር መገንዘብ ያለበት ቁልፍ ጉዳይ የተረጋጋ ባህር ጥበበኛ መርከበኛ አያወጣም። ወታደር ምግብና ልብስና ጥይት ካገኘ የተራዘመ ውጊያ ሊያደርግ ይችላል። ጥይት ካለቀበት ምርጫ የለውም፣ ውጊያ ይቆማል። ልብስ ሲቀዳደድ ለረዘመ ጊዜ መቆየት አይችልም። ምግብ ከሌለም እንደዚሁ ነው። ዘመናዊ ትጥቅ ባይኖረው እንኳ ምግቡን፣ ጥይቱን፣ ልብሱን ካመረተ ግን ረዘም ላለ ጊዜ ሊቆይ ይችላል። ችግር ነው። ይህን መፍትሄ እንድታመጡ ያደርጋችሁ። አሁን በእርግጠኝነት የምነግራችሁ ነገር ኢትዮጵያውያን አንድነታቸው መጠበቅ ከቻሉ፣ በማያስፈልግ አጀንዳ መከፋፈል ከተው፣ ማንም ሀገር እኛን በኃይል ወሮ ሊያንበረከን አይችልም። ማንም ሀገር የፈጠርነው የስትራቴጂና የታክቲክ አቅም ብቻ ሳይሆን ውጊያን በውጊያ ውስጥ፣ በችግር ውስጥ፣ በዝናብ ውስጥ፣ በተራራ ውስጥ ውሎ የማደርና የመቆየት አቅማችን በጣም ከፍተኛ አቅም ነው። የወታደሩ ድል አስኳል አመራሩ መሆኑን የጠቆሙት የጦር ኃይሎች ጠቅላይ አዛዥ ራሱን ከፕሮፓጋንዳ በመጠበቅ ከሀገራዊ ተልእኮ ጋር አብሮ ሊራመድ ይገባል ብለዋል። የወታደር ድሉ ኒውክለሱ አስኳሉ አመራር ነው። ጠንካራ አመራር ሲባል በብቃት የሚያስብ
በብቃት የሚተነትን፣ በብቃት የሚያሰማራ፣ በብቃት የሚቆጣጠር፣ የሚተጣጠፍ ታክቲክ ከአለቃው ሳይጠብቅ መቅረጽ የሚችል፣ ድልም ብቻ ያሰበው ኦፕሬሽን የሚሰራ አመራር ጠንካራ ባልሆነበት ሁኔታ 1 ሚሊዮን ሰራዊት ብናሰልፍ ድል አናመጣም። ጠንካራ አመራር ካለ ለድል አስኳል ሆኖ ያገለግላል። አመራሩን ጠንካራ የሚያደርገው ስትራቴጂክ ሐሳቡ ነው፣ ዋና አላማው ነው፣ ተልእኮው ነው። ያን ለማስፈጸም የሚያስችሉ ታክቲኮች ደግሞ እንደየ ሁኔታው መፍጠር ሲችል ነው። አመራሩ የድል አስኳል የሚያደርገው ምንድን ነው? አንድ ሰው የቆመበት ስፍራ የማየት አቅሙን ይወስነዋል። ገዢ ቦታ ላይ የተቀመጠ ሰው ቀጠናውን በሙሉ ማየት ይችላል። ላው ላይ ደግሞ መነጽር የጨመረ ሰው ከዛ አርቆ ማየት ይችላል። ክላሽ የያዘ ሰውና በቅርብ ርቀት የሚያይ ሰው የክላሽ የቶክስ ርቀት ያክል ብቻ ነው ሐሳቤውም ግንዛቤውም። ገዢ ቦታ ላይ ያለ ኮማንደር አመራር ግን ከዚያች ምሽግ ባሻገር የጥላት ሁኔታ እያሰላሰለ እያሰበ ሊመራ ያስችለዋል። የህግ አስፈጻሚ ተቋማት ግንባታ በተጠናከረ መልኩ መከወኑን ያነሱት ጠቅላይ ሚኒስትሩ የሪፎርም ስራዎች ኢትዮጵያዊ የሆነ ሰራዊት እንዲፈጠር ማስቻሉን ተናግረዋል። የፌዴሪ ጦር ኃይሎች ጠቅላይ አዛዥ አብይ አህመድ መከላከያ ራሱን በማዘመንና በማብቃት ሂደት ላይ እያከናወናቸው የሚገኙ ተግባራት የበለጠ ተጠናክረው እንዲቀጥሉ መመሪያ አስተላልፈዋል። ከዚሁ ጋር በተገናኘ የኢፌዴሪ ጦር ኃይሎች ጠቅላይ ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ መከላከያ ሰራዊቱ ባለፉት ዓመታት የኢትዮጵያን ሉዓላዊነት ለማስከበር የደም መስዋዕትነት ሲከፍል መቆየቱን ተናግረዋል። በመከላከያ ሰራዊት በለውጥ ንቅናቄ የተጓዘባቸው መንገዶች ላይ የጋራ አረዳድ ለከፍተኛ የመንግስት አመራሮች ለመፍጠር መድረኩ ትልቅ ግብዓት መሆኑን አንስተዋል። በለውጡ ማግስት ተቋሙ የሪፎርም ስራዎች ማከናወኑ የተናገሩት ጠቅላይ አዛዡ ሁለት ግዳጆች ዋነኞቹ እንደነበሩ ተናግረዋል። የለውጡ መንግስት ከወሰዳቸው ታላላቅ እርምጃዎች አንዱ መከላከያ በቁርጠኝነት ወደ ሪፎርም እንዲገባ ማድረጉ ነው። ሪፎርሙ ከሚያተኩርባቸው መስኮች ውስጥም ቀዳሚና ትልቁ ቦታ የተሰጠው ለአዲስ አገራዊ ሰራዊት ግንባታ ወሳኝ ድርሻ የተሰጠው ሰራዊቱ የተገነባ የቆየበትን የተወላገደ የሰራዊት ግንባታ አካሄድ እንዲላቀቅ ማስቻል ነው። ከዚህ አኳያ የአብዮታዊ ዲሞክራሲ ጠባቂና የብሔር ወገንተኝነት መሰረት ላይ ተገንብቶ የነበረው ሰራዊት የማንም ብሔር ወገንተኛ ሳይሆን ኢትዮጵያንና ህገ መንግስታዊ ስርዓቱን ብቻ የሚጠብቅና ገለልተኝነቱ የተረጋገጠ መለዮ ለባሽ እንዲፈጠር፣ ሁሉም ህዝቦች የኔ የኛ ነው የሚሉት የጦር ኃይል ግንባታ እንዲሆን ተደረገ። ከለውጥ በኋላ ለሀገር መከላከያ ሰራዊት የተሰጡ ግዳጆች በመሰረቱ ሁለት ናቸው። የመጀመሪያውና ዋነኛው ህገ መንግስቱና ህገ መንግስታዊ ስርዓቱን በአስተማማኝ መከላከል እና የአገርን አንድነት ማጽናት ነው። ይህ ማለት ህግ ካልተከበረ ሁሉም በየፊኖ ታጥቆ ሌላውን ጨፍልቆ ልምጣ ካለ አገር አይኖርም። ህገ መንግስታዊ አንድነትን በመጠበቅ ረገድ በርካታ ተግዳሮቶች ቢገጥሙም ፈተናዎችን በድል መቀየር የሚችል ሰራዊት መገንባት መቻሉንም ተናግረዋል። የሀገር መከላከያ ሰራዊት ኢትዮጵያዊ መስሎ እንዲገነባ የማድረግ ተግባሩ ስኬታማ እንደሆነ በመጥቀስ የሪፎርም ስራዎችን የበለጠ በማጠናከር ሀገርን በፍቅርና በታማኝነት የማገልገል ሂደት ቀጣይነት እንዳለውም ጠቁመዋል። ጠበቀ የምግብ ሰንሰለቱም ሳይቋረጥ እንዲቀጥል ግድ ይለናል። ዜናዎቻችን ይቀጥላሉ። ለሀገር የሚጠቅሙ ሐሳቦችን ለመስጠትም ሆነ ለመቀበል ዝግጁ ሆነው ወደ አጀንዳ ማሰባሰብ የምክክር መድረክ መግባታቸውን የሐረሪ ክልል የምክክሩ ተሳታፊዎች ተናገሩ። የትኛውንም ችግር ከግጭት በመለስ በውይይት በመፍታት የጋራ ሀገራዊ መግባባትን መፍጠር አለብንም ብለዋል። እዚህ ጉዳይ ላይ ተጨማሪ መረጃ ላይ ያደርሰን ባልደረባችን ይመር አደም በቀጥታ ከሐረር በቀጥታ መስመራችን ላይ ይገኛል። እንደምናመሸህ ይመር፣ እስኪ ተሳታፊዎች ስለ ምክክሩ አስፈላጊነት ያነሷቸውን ሀሳቦች እስኪ ባጭሩ ግለጽልን።
አመሰግናለሁ አሚር። እንግዲህ በዛሬው ዕለት ሲጠበቅ የነበረው በሐረሪ ክልል የሚካሄደው ክልል አቀፍ አጀንዳ ማሰባሰብ የምክክር ምዕራፍ በይፋ ተጀምሯል። እንግዲህ ይህንን መጀመሩና አስከትሎ ከክልሉ ከሁሉም ወረዳዎች የተውጣጡ የማህበረሰብ ክፍል ተወካዮች በዚሁ ተሳታፊ ነው እየሆኑ ያሉት። በአጠቃላይ የምክክሩ አስፈላጊነት እጅግ መሰረታዊ በሆኑ ጉዳዮች እንደ ሀገር የጋራ መግባባት እንዲኖረን በጣም ወሳኝና አስፈላጊ ነው። ኢትዮጵያ ከዚህ በፊት የሄደችባቸው የግጭት የጥፋት መንገዶች ትርፍ አላስገኙም፣ ጥፋትን እና ቂምና ቁርሾን ከመፍጠር አንጻር እንጂ ሌላ ያስገኙት ጠቀሜታ የለም። በመሆኑም ከዚህ በኋላና አሁን ለሚያጋጥሙ ችግሮች በጠረጴዛ ዙሪያ ወንበር ስቦ በጠረጴዛ ዙሪያ ተሰባስቦ ችግሮችን መፍታት ላይ ባህል አድርገን መቀጠል አለብን። ይህም የመጀመሪያውና የመሰረት ድንጋይ ሊያስቀምጥ የሚችለው የሀገራዊ የምክክር ኮሚሽን እየሰራቸው ያሉ ስራዎችና የአካታች የሆነው የምክክር ምዕራፍ ነው ብለዋል። እንግዲህ በአጠቃላይ በዚህ ላይ ሁላችንም ተሳትፈን ይወክለናል የሚለው ማህበረሰብም እንዲሁ ሁሉንም ማሳተፍ ስለማይቻል በተለያዩ የማህበረሰብ ክፍል ተወካይነት ይህንን ሀሳብ እያንጸባረቁና እያቀረቡ የሌላውንም ሀሳብ አንዱ የምክክሩ መርሆና የስነ ምግባር ደንብ የሌሎችን ሀሳብ በማክበር የራስንም ሀሳብ ማንጸባረቅ ነው እና ይህንን በተከተለ መርህ ሀሳባችንን እናቀርባለን የሚል ነው። እንግዲህ በአጠቃላይ እስካሁን ድረስ ኢትዮጵያውያን ብዙ ልንማርባቸው የሚገቡ ፈተናዎች አልፈው ነበር። ላኪን ግን ከነዛ ጋር ፈተናዎች ከመማር ይልቅ አሁንም እነዛ ችግሮች የሀገር የብሔራዊ ደህንነት ስጋት ሆነው የቀጠሉበት ነው ያሉት። የአንድነትን የሚሸረሽሩ ናቸው፣ ልዩነቱን የሚያሰፉና ጥላቻና ቂምን የሚያተርፉ እንጂ ሌላ ነገሮች አይደሉም እና እነዛን ለአንዴና ለመጨረሻ ጊዜ በእንዲህ አይነት አካታች በሆነ ውይይት ላይ ሀሳባችንን አቅርበን በእጅግ መሰረታዊ በሆኑ ሀገራዊ ጉዳዮች ላይ የጋራ መግባባት ፈጥረን ሀገርን ሊያሻግር የሚችል ሀገርን ሊያጸና የሚችል ሀሳብና የጋራ መግባባት ላይ መድረስ አለብን ብለዋል አሚር። ባልደረባችን ይመር አደም ከሐረር በቀጥታ መስመራችን ተገኝተ ላደረስክን መረጃ ከልብ እናመሰግናለን። ከዚሁ ከሀገራዊ ምክክር ኮሚሽኑ ጋር ወደ ተያያዘው የድሬዳዋ መረጃችን ነው የምንሻገረው። የሀገራዊ ምክክር ኮሚሽን በድሬዳዋ ከተማ አስተዳደር አጀንዳ የማሰባሰብ ሊጀምር መሆኑን አስታወቀ። የኢትዮጵያ ሀገራዊ ምክክር ኮሚሽን በመጪው ሰኞ በድሬዳዋ ከተማ አስተዳደር አጀንዳ ማሰባሰብ እንደሚጀምር አስታውቋል። የአጀንዳ ማሰባሰብ ሂደቱን አስመልክቶ የኮሚሽኑ ኮሚሽነር አምባሳደር ማህሙድ ድሪር በድሬዳዋ ከተማ መግለጫ ሰጥተዋል። ኮሚሽኑ ቀደም ሲል በከተማ አስተዳደሩ ከሚገኙ የህብረተሰብ ክፍሎች በአጀንዳ ማሰባሰብ ሂደቱ የሚሳተፉ ተወካዮችን መምረጡን ኮሚሽነር አምባሳደር ማህሙድ ድሪር አስታውቋል። በክልሉ አጀንዳ የማሰባሰብ የምክክር ምዕራፍ ሂደቱ ከ1000 በላይ የተለያዩ ባለድርሻ አካላት ተወካዮች እንደሚሳተፉበትም ኮሚሽነሩ ተናግረዋል። በአጀንዳ ማሰባሰቡ በክልሉ የሚገኙ ሀገር አቀፍ የፖለቲካ ፓርቲዎች፣ የማህበረሰብ ወኪሎች፣ የሶስቱ የመንግስት አካላት ተወካዮች፣ ታዋቂና ተጽዕኖ ፈጣሪዎች እንደሚሳተፉበትም ተገልጿል። የኢትዮጵያ ሀገራዊ ምክክር ኮሚሽን በድሬዳዋ ከተማ አስተዳደር ነሐሴ 6 ቀን 2016 ዓመተ ምህረት አጀንዳ የማሰባሰብ ሂደቱን ይጀምራል። በሂደቱም ኮሚሽኑ የተለያዩ ባለድርሻ አካላትን የሚያሳትፍ ይሆናል። ኮሚሽኑ ከዚህ ቀደም በከተማ አስተዳደሩ ከሚገኙ የተለያዩ የህብረተሰብ ክፍሎች በአጀንዳ ማሰባሰብ ሂደት የሚሳተፉ ተወካዮችን አስመርጦ ማዘጋጀቱ ይታወቃል። በድሬዳዋ ከተማ አስተዳደር የሚከናወነው የአጀንዳ ማሰባሰብ ሂደት መድረክ ላይ የሚከተሉት የማህበረሰብ ክፍሎች እንደዚሁም ተጽዕኖ ፈጣሪ ግለሰቦች ወይም ዜጎች እና አገር አቀፍ የፖለቲካ ፓርቲዎች የሚገኙ ይሆናል። እንደ ሪፖርተራችን ተስፋዬ ጫኔ ዘገባ በምክክር መድረኩ የሚነሱ ሀሳቦች በክልል ደረጃ የሚፈቱት እንዲፈቱ፣ በሀገር አቀፍ ደረጃ በምክክሩ መቅረብ ያለባቸው ደግሞ እንዲቀርቡ ይደረጋል ተብሏል። በዚህም የአጀንዳ ማሰባሰብ ምዕራፉ ሀገራዊ ፋይዳ ከፍተኛ በመሆኑ ከሰኞ ጀምሮ ለተከታታይ 7 ቀናት በሚካሄደው የአጀንዳ ማሰባሰብ ሂደት ላይ ተወካዮች በንቃት እንዲሳተፉ ኮሚሽኑ ጥሪ አቅርቧል። ይህ መርሃ ግብር የድሬዳዋ አስተዳደር ባለድርሻ አካላትና የወረዳ ህብረተሰብ ክፍል ተወካዮች ሀገራዊ መግባባት ሊደረግባቸው ያስፈልጋል የሚሏቸውን እጅግ መሰረታዊ ሀገራዊ ጉዳዮችን የያዙ አጀንዳዎችን በህዝባዊ ውይይት የሚሰበሰብበት ወሳኝ ምዕራፍ ነው። በዚህ የአጀንዳ ማሰባሰብ ምክክር ምዕራፍ መድረክ ላይ ከ1000 በላይ ተወካዮች የሚሳተፉ ይሆናል ተብሎ ይገመታል የምንልበት ምክንያት አንዳንድ
ተወካዮች ሊቀሩ ወይም ሊዘገዩ ይችላሉ ከሚል ታሳቢ ነው። ስለሆነም መላው የድሬዳዋ ከተማ አስተዳደር ነዋሪዎች ከእለቱ ጀምሮ ለተከታታይ 7 ቀናት የሚደረገውን የምክክርና የአጀንዳ ማሰባሰብ ሂደት ሀገራዊ ፋይዳ በመረዳት በዚህ ሂደት ላይ በንቃት እንዲሳተፉ ኮሚሽኑ በዚሁ አጋጣሚ ጥሪውን ያቀርባል። ሁሉም ቦታ እንደርሳለን፣ ሁሉንም ጉዳይ እንዳስሳለን። በቅርብ ቀን በኢቲቪ ዜና ይጠብቁ። በ2016 በመሰረተ ልማትና በከተሞች እድገት ላይ የተሰራው ስራ ውጤታማ እንደነበር የከተማና መሰረተ ልማት ሚኒስትር ጫልቱ ሳኒ ተናገሩ። የከተማና መሰረተ ልማት ሚኒስቴር የ2016 አፈጻጸምና የ2017 እቅድ ላይ ከባለድርሻ አካላት ጋር መክሯል። መለስ አምዴ። በከተሞች የተጀመረው የጽዳትና የአረንጓዴ ልማት ስራዎች በመሰረተ ልማት ዝርጋታ እንዲሁም በስራ ዕድል ፈጠራ በ2016 በከተማና መሰረተ ልማት ዘርፍ አበረታች ውጤት እንዲገኝ ካስቻሉ ተግባራት መካከል ናቸው ተብሏል። በበጀት ዓመቱ ሚኒስቴሩ ከክልሎችና ከከተማ አስተዳደሮች ጋር በመሆን የያዘውን እቅድ እውን ለማድረግ በተሰራው ስራ አበረታች ውጤት መገኘቱን የከተማና መሰረተ ልማት ሚኒስትር ጫልቱ ሳኒ ተናግረዋል። ሚኒስትሩ ከ3 ዓመት በፊት የተጀመረውና በ11 ከተሞች ተግባራዊ የተደረገው የመጀመሪያ ምዕራፍ የከተሞች ልማታዊ ሴፍቲኔት ከ1.7 ሚሊዮን በላይ ዜጎችን ተጠቃሚ ያደረገና በበጀት ዓመቱም ፕሮጀክቱ ለከተማ ልማቱ ጉልህ ሚና መጫወቱን ገልጸዋል። በዚህም መሰረት በአጠቃላይ በፕሮጀክቱ ተጠቃሚዎች በ2016 በጀት ዓመት ብቻ 171,993 ቶን ደረቅ ቆሻሻ በመሰብሰብ 32,766 ኪሎ ሜትር በላይ ርዝመት ያለው የአፈርና የውሃ መሸርሸር የሚጠብቁ ግንባታዎች ስራ ከ7 ሚሊዮን 308,140 በላይ ዛፍ በመትከል ስራ ከ2248 ሄክታር ቦታን ለከተማ ግብርና ምቹ ሁኔታ በመፍጠር እንዲሁም በቁጥር 120 የሚደርሱ የማህበራዊ መሰረተ ልማት አውታሮች ከተከናወኑ ስራዎች መካከል ዋና ዋናዎቹ ናቸው። በበጀት ዓመቱ በከተሞች መሰረተ ልማቱን ተደራሽ ለማድረግና የአገልግሎት አሰጣጥ ሂደቱን ማሻሻል ላይ ትኩረት ያደረጉ ተግባራት በስፋት ሲከናወኑ ነበር ተብሏል። በዋናነት በእኛ ክልል ተጨባጭ ሁኔታ በተለይ ከግብርና ጋር ተያይዞ ከብት የማደለብ ስራ፣ ዶሮ የማርባት ስራ በተለይ በከተማ አካባቢ የኑሮ ውድነትን ለማረጋጋት እነኚህ ኢኒሼቲቭዎች ትልቅ አስተዋጽኦ ያደረጉበት ሁኔታ ነው ያለው። የመልካም አስተዳደር እሹ ሆኖ በከተሞች ማዕከል በጣም ጩኸት የሚያስነሳው አገልግሎት አሰጣጥ ነው። አንዱ አገልግሎት በመገልገል እንጂ በክራይ የሚገኝ መሆን የለበትም። ስለዚህ አገልግሎት አሰጣጡ የተሻለና የዘመነ ለማድረግ ትኩረት ተደርጎ ነው እየተሰራ ያለው። በ2017 እቅድም የከተማ ልማትና የመሰረተ ልማት ዝርጋታውን በማዘመን በ2016 የተጀመሩ እቅዶችን ለማስቀጠል መታቀዱን የከተማና መሰረተ ልማት ሚኒስትር ዴኤታ ፈንታ ደጀን ጠቁመዋል። በ2017 በተለይም ከተሞቻችን የሚኖሩ ነዋሪዎች የኦንላይን አገልግሎት ወይም ደግሞ በቀጥታ ቤታቸው ሆነው አክሰስ የሚያደርጉበት ሁኔታ እንዲፈጠር ለማድረግ ሰፊ ስራ እንሰራለን። መሬትን የመመዝገብና መሬት ተመዝግቦ ተቆጥሮ ተይዞ በሲስተም እንዲተዳደር የማድረግና በፍትሐዊነት ለዜጎቹ ስራ ላይ እንዲውል ለማድረግ ሰፊ ስራዎች እንሰራለን። የቤት ልማትንም እንደዚሁ አጠናክረን በስፋት እንሄዳለን። ክቡር ጠቅላይ ሚኒስትሩ የጀመሯቸው ኢኒሼቲቮች አሉ። አዲስ አበባ ላይ ሌሎችም ከተሞች ላይ የጀመርናቸው አሉ። እነዚህን አስፋፍተን ሂደን ሰፊ ስራ በመስራት ከተሞች በተለይም ለህፃናትና ለአረጋውያን እየተመቹ እንዲሆኑ የማድረግ ስራ በስፋት እንሰራለን። የከተማና መሰረተ ልማት ሚኒስቴር በ2016 በመሰረተ ልማት ዝርጋታ ዘርፍ የነበረውን አፈጻጸምና የ2017 እቅድ ላይ ከባለድርሻ አካላት ጋር በአዳማ መክሯል።
ኢትዮጵያ አየር መንገድ በቢሾፍቱ አቅራቢያ ለሚያስገነባው ግዙፍ ኤርፖርት ዲዛይን ከሚሰራለት ዳር ከተሰኘ ዓለም አቀፍ ኩባንያ ጋር ስምምነት ተፈራረመ። በቢሾፍቱ የሚገነባው ይህ ግዙፍ ዓለም አቀፍ ኤርፖርት የኢትዮጵያን የአቪዬሽን ኢንዱስትሪ ለማሳደግ የላቀ ሚና የሚኖረው እንደሚሆን ተጠቅሷል። አባዲ ወይና ተጨማሪ አለው። የኢትዮጵያ አየር መንገድ በቢሾፍቱ አቅራቢያ በአቡሴራ ለሚያስገነባው ግዙፍ ኤርፖርት የዲዛይን ስራ ከሚሰራለት ዳር ኩባንያ ጋር ስምምነት ተፈራርሟል። አየር መንገዱ የሚያስገነባው ኤርፖርት በአፍሪካ ግዙፍ ኤርፖርት እንደሚሆን የተገለጸው በ35 ስኩዌር ኪሎ ሜትር ላይ የሚያርፈው ኤርፖርቱ አራት መንደርደሪያዎች ይኖሩታል። ግንባታውም በሁለት ምዕራፍ እንደሚከናወን ተገልጿል። የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ መስፍን ጣሰው ዳር ኩባንያ የኤርፖርቱን ዝርዝር ዲዛይን እንደሚሰራ ገልጸዋል። ከዳር ጋር ያለን ኮንትራክት የአውሮፕላኑን ማረፊያ ዝርዝር ዲዛይን ነው የሚሰሩልን። በተጨማሪም ኮንትራክተሮች ከተመረጡ በኋላ ስራው ሱፐርቫይዝ መደረግ አለበት። ይሄ ዛሬ የተፈራረምነው አግሪመንት ያንንም ሱፐርቪዥን ስራ ፕሮጀክቱ ተጀምሮ እስኪያልቅ ድረስ ይጨምራል። ፕሮጀክቱ በሁለት ፌዝ ነው የሚሰራው። ፌዝ 1 ሁለት መንደርደሪያዎች እና ኤርፖርት ተርሚናልም አብዛኛው ይሰራል። ይህ ዘመናዊ ኤርፖርት በርካታ መሰረተ ልማቶችና አገልግሎቶች እንደሚኖሩ ተጠቅሷል። የመጀመሪያው ምዕራፍ ብቻ ሲጠናቀቅ 60 ሚሊዮን መንገደኞች ማጓጓዝ እንደሚያስችል ዋና ስራ አስፈጻሚ ጠቅሰዋል። እጅግ ዘመናዊ የሆነ አውሮፕላን ማረፊያ እንዲሆን ነው የታሰበው። በአቅም በመንገደኛ ዛሬ ያለው ኤርፖርት 25 ሚሊዮን በአመት ሲይዝ፣ አዲሱ ከ100 ሚሊዮን በላይ መንገደኞች እንዲያስተናግድ አቅም እንዲኖረው ተደርጎ ነው የተሰራው። በቢሾፍቱ አቅራቢያ የሚገነባው ኤርፖርቱ ከቦሌ ዓለም አቀፍ ኤርፖርት ጋር በፈጣን ባቡር እንደሚገናኝ የጠቀሱት አቶ መስፍን ለመጀመሪያ ምዕራፍ ግንባታ ብቻ 6 ቢሊዮን ዶላር ወጪ ይደረጋል ብለዋል። ፌዝ 1 ብቻ እስከ 6 ቢሊዮን ዶላር ይሄ ሬልዌይም ኤርፖርቱን ምንም ጨምሮ ሊፈጅ ይችላል የሚል ግምት አለ። ይሄ ገንዘብ በብድር ነው የሚመጣው። ተበድረን ነው የምንሰራው። ለማበደር ፈቃደኛ የሆኑ ድርጅቶች ኦልሬዲ ኮንታክት እያደረጉን ነው ያሉ። ዳር ኩባንያ በበኩሉ ዲዛይኑን የኢትዮጵያን አየር መንገድ ስምና ዝናን በሚመጥን መልኩ እንደሚያዘጋጅ ገልጿል። ጊዜ ወሳኝ ነገር ነው። የኢትዮጵያ አየር መንገድ በአፍሪካ ቀዳሚው ነው። አየር መንገዱ ከእኛ ጋር ለመስራት እኛም በመምረጡ ደግሞ ደስተኞች ነን። የአየር መንገዱን ዝና በሚመጥን መልኩ ዲዛይኑን ለመስራት ተዘጋጅተናል። በአቪዬሽን ኢንዱስትሪው ያለውን ገናናነት ከፍ የሚያደርግ የአየር ማረፊያ ዲዛይን ለማስረከብም ቃል እንገባለን። የኢትዮጵያ አየር መንገድ የሚያስገነባው ኤርፖርት የአካባቢውን ማህበረሰብ ተጠቃሚ የሚያደርግ መሆኑም ተገልጿል። የውጭ ዜና። አሜሪካ ለእስራኤል ተጨማሪ የ3.5 ቢሊዮን ዶላር ወታደራዊ ድጋፍ ልታደርግ